ሄይ የዩቲዩብ ጓደኞች ዘመዶች እንዴት አላችሁ? ዛሬ አጠር ያለች በጣም ጠቃሚ የጉግል ክሮም ዌብ ስቶር ሶፍትዌሮችን ለማሳየት ነው እዚህ የመጣሁት። በነገራችን ላይ የጉግል አድናቂና በጣም ተጠቃሚ ነኝ። ጉግል ክሮም ደግሞ በጣም ፍሬንድሊ ነው። ዴይ ቱ ዴይ ኮምፒውተራችን ላይ ስልካችን ላይ የምንጠቀምበት ነው። ስለዚህ ኮምፒውተራችን ላይ ሌላ ሶፍትዌር መጫን ሳይጠበቅብን ኤክስቴንሽኖችን በመጠቀም እዚህ ዘርዝሬያቸዋለሁ። የተወሰነ ነው ማሳያችሁ። የምትፈልጉትን እናንተ መጫን ትችላላችሁ ማለት ነው። ለምሳሌ እዚህ ጋር ብር ፕሮ የሚል የጉግል ፓርቱን ካያችሁት ይሄ እንዴት ነው የተቀየረው? በኤክስቴንሽን ጉግል ዌብ ስቶር ኤክስቴንሽን ላይ ከጫንኩት በኋላ ይታያችኋል እዚች ላይ ከስተም ሎጎ ሜከር። ስለዚህ እሷን ክሊክ ስታደርጉት ብር ፕሮ ይላል። ለምሳሌ ቀይረን እንየው። ኢትዮጵያ ብንል ልክ በዚህ መንገድ ኢትዮጵያ ተቀይሮ ይመጣልናል ማለት ነው። ፒክቸር ላይ መጨመር ከፈለግን በተመሳሳይ ሌየሩን ኦን በማድረግ ለምሳሌ ዳስ ኢትዮጵያ ሌትስ ዳንስ እንደዚህ መቀየር እንችላለን ማለት ነው። ይሄ አንዴ ከተቀየረ it is on anytime ሰርች ብናደርግ የዛሬ ርዕሳችን ጉግል ዌብ ስቶር ነው። ስለዚህ እሱን ሰርች ብናደርግ እዚህ ላይ ፒክቸሩ ይመጣልናል ማለት ነው። ኤኒ ፒክቸር የምንፈልገው። ስለዚህ ይሄንን በመጠቀም መቀየር እንችላለን ማለት ነው። ሌላው በጣም ጠቃሚ ያልኳቸውን ያስቀመጥኳቸውን እዚህ ለማንሳት ያህል አንደኛው ኒምበስ ስክሪንሾት ኤንድ ስክሪን ሪኮርደር ነው። አሁን የምንጠቀምበት አንዱ ሶፍትዌር ነው። ስለዚህ እዚህ ላይ ይሄንን ጉግል ዌብ ስቶር ላይ በመግባት google.com/webstore በማለት እዚህ ላይ ገብታችሁ ኒምበስ ብንል ይመጣልናል ማለት ነው። ኤኒ የምንፈልገው ነገር እዚህ እናገኛለን። ስለዚህ አድ ቱ ክሮም በማለት ልክ እንደዚህ አድ ቱ ክሮም በማለት ወደ እዚች ላይ ይጫንልናል ማለት ነው። አንድ ይሄ ነው። ስክሪን ሪከርድ ለማድረግ ይጠቅመናል። ሌላው እዚህ ጋር ኒምበስ ፎቶ ስክሪን ሪከርደር ሴም ቲንግ ስክሪንሾት ለመውሰድ ይጠቅመናል ማለት ነው። ላይክ የስክሪናችንን ፒክቸር ወይም ቪዲዮ። ሌላው ጌሚንግ ነው። ጌም ከዚህ በፊት ስንጫወት ስልካችን ላይ የምታውቁት ቴምፕል ራን ጌም ነው። ስለዚህ እዚህ ላይ ኤክስቴንሽኑን በመጫን እንደዚሁ አድ ቱ ክሮም በማለት then add extension ስንለው በቀጥታ ያወርድልናል። ስለዚህ እዚች ጋር ትመጣለች ማለት ነው በስተቀኝ በኩል። ስለዚህ እሱን ክሊክ በማድረግ ወደ ጌሙ መግባት እንችላለን ማለት ነው። ከዚህ በኋላ ታውቁታላችሁ። ሌላኛው ኦሰም የሆነ ሌላ ገጀት ምንድነው? ስክሪንሾት ነው። ቪዲዮ ሪከርደር በጣም ፍሪ ነው ይሄ ነገር። ስለዚህ መጠቀም ትችላላችሁ ማለት ነው። ኒምበስ ሜምበርሺፕ አለው። ይሄኛው ፍሪ ነው። ስለዚህ መጠቀም ትችላላችሁ። ሌላኛው ጉግል ክሮም ሪሞት ዴስክቶፕ ነው። ይሄ ነገር ኮምፒውተራችሁን ሼር በማድረግ ወይም ደግሞ የሌላ ሰው ኮምፒውተር አክሰስ ለማድረግ ወይም ደግሞ የራሳችሁን ኮምፒውተር ከውጭ ሆናችሁ አክሰስ ለማድረግ ይሄንን ፊቸር መጠቀም ትችላላችሁ ማለት ነው። ይሄን አንዴ ከጨመራችሁት በኋላ ወይም ክሊክ አድርገን ወደ ኤክስቴንሽናችንን ከጨመረን በኋላ ሪሞት ዴስክቶፕ ይከፈትልናል። ስለዚህ ጂሜላችን ላይ ሳይን አድርገን አክሰስ የምናደርገውን ኮምፒውተር ጂሜል ላይ ሳይን ካደረግን እዚህም ሆነን ያኛውን ኮምፒውተር ስልካችን ላይ ሆነን ኮምፒውተሩን አክሰስ ማድረግ እንችላለን።